የምስራች! የእግዚአብሔር ሰው ነቢይ ደረሰ ላቀው በዩናይትድ አረብ ኤምሬትስ የነበረውን ድንቅ ያገልግሎት ጊዜ ጨርሶ ወደ ሀገር ቤት መመለሱን በደስታ እንገልጻለን። በዚህም ምክንያት ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ መስከረም 26 በአዲስ አበባ ከተማ የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 1 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋ ትፈልጋለህ? አይደለም ሳኒ ኢትዮጵያን ማተራመሳት አንተ እና ሆን ኢትዮጵያን እንደዚህ ምን ልታረግ ነው የመጣሁት? ዋን ነው ማን ነው? ለጊዮን ለጊዮን ማስለቀስ ማንንም እንደምታስለቀሰው አንተ ለምታባለው ቆቆጭ ብለ ስራ ይሄ ነው ለቃቃትና ወዳ ወዱን ይዛ ምን አረከውቹን ሽባረከው ኦኬ በናዝረቱ ጌታ በኢየሱስ ክርስቶስም የእብደት መንፈስ የጨለማ መንፈስ የድግምት መንፈስ የጋኔን ኃይል በኢየሱስ ክርስቶስም ለቀቁናው አው ፍሪ ያንተ እናት ታስራ ነው ማለት ጎረቤት አካባቢ ላይ በላይነሽ የምትባል ሴት አያሉ አራት ወንዶች አያሉ እናንተ ቤት ውስጥ ሌላ አራት ሌላ ሴቶች አያሉ አንድ መኪና ሚነዳ ሹፌር ሰው አያሉ ምሮ ስራ ሹፌር ነው በቃ ሐሙስ መስከረም 26 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘው ቁጥር 1 ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ በረከት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አሜን ቲቪ